يكاي بحر غروبيتو تشاچن منتات قوان جبوتينا سوماليان بوتا دراوي ملكتا بسماي يبررو بمدر يتشكرككرو اتون ساتوچن يميتفوتننا بيزمنو يميراقا قطن طور مساريوچ بغوياچو ببزات ماكماچت ياغرات ياهيل ملكا تدرغو توسدوال አንዳንድ ሀገራት በድህነታቸው ላይ ከሚበሉትም ቢሆን ቀንሰው ዘመን አመጣሽ ረቂቅ ጦር መሳሪያዎችን ሲሸምቱ ይስተዋላሉ። በርግጥ የሀገራት ወታደራዊ አቅም በጦር መሳሪያ ብቻ አይለካም። ያን በሳውን ድርሻ እንደሚወስድ ግን የማይታበል ሀቅ ነው። እኛም ሰሞነኛውን የቀይ ባህር ጉምጉምታን መነሻው አድርገን ያከባቢውን ሀገራት የጦር አቅምና አቋም የምንዳሰስበትን ወታደራዊ መልከታ መረጃችን ይታወሳል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ባለፈው በወታደራዊ መልከታችን የጎረቤት ሀገር ኤርትራን የጦር ኃይል አሁናዊ አቋም ምን እንደሚመስል በወፍ በረር ለመዳሰስ ሞክረን ነበር። መልከታችን እንደቀጠለ ነው። በዛሬው ጥንቅር ደግሞ ሌሎቹን የቀይ ባህር ጎረቤቶቻችንን ጅቡቲንና ሶማሊያን ለማየት ወደድን። አብረውን ይቆዩ። እንደ ግሎባል ፋየር ፓወር መረጃ በወታደራዊ አቅም መለኪያ መስፈርቶች ለነጽጽር ከቀረቡት 145 የዓለም ሀገራት መካከል ኢትዮጵያ 45ኛ ደረጃ ላይ ስትቀመጥ ኤርትራ 113ኛ ደረጃን ሶማሊያ ደግሞ 142ኛ ደረጃን ይዘው ይገኛሉ። ይህም ኢትዮጵያ ከጎረቤቶቿ በእጅጉ በራቀ መልኩ የደረጀ የጦር ኃይል መገንባቷን ያሳያል። ለመሆኑ ይፋ በሚገኙት መረጃዎች ላይ ብቻ ተመስርተንም ቢሆን የጎረቤቶቻችንን አቅም ስናይ ምን አይነት አቋም ላይ ይገኛሉ? ሶማሊያ የቦሶሶና የበርበራ ወደቦች ባለቤት የሆነችው ሶማሊያ ከ18 ሚሊዮን በላይ የህዝብ ብዛት አላት። ከዚህም ውስጥ ቢያንስ ከ2 ሚሊዮን በላይ የሚሆኑ ዜጎች ለወታደራዊ አገልግሎት ብቁ ናቸው ተብሎ ይገመታል። አሁን ያላት ቋሚ የወታደር ብዛት በውል ባይታወቅም ከ17000 በላይ ሰራዊት እንዳላት ይገመታል። ወደ 300 የአየር ኃይል አባላት እንዲሁም 300 የሚያሉ የባህር ኃይል አባላት እንዳላትና የእግረኛ ወታደሮቿ የሰራዊቱን ሰፊውን ቁጥር እንደሚይዙ ይነገራል። የአየር ኃይሉ አጅግ ደካማና በቅጡ ያልተደራጀ መሆኑ የሚገመተው ሶማሊያ ምን ያክል የአውሮፕላንና ጀቶች እንዳሏት በሚወጡ መረጃዎች ላይ በስፋት ማግኘት አይቻልም። ነገር ግን የአየር ኃይሉ በፈረንጆቹ 1950 ሲደራጅ ወደ 8 የሚሆኑ አሜሪካ ሰራሽ P-51D ሙስታንግ ተዋጊ ጀቶችን በመያዝ ነበር። ሶቪየት ሰራሽ SA-2 አየር መቃወሚያ ሚሳኤሎችና የቅድመ ማስጠንቀቂያ ራዳር ስርዓቶች እስከ 1974 የነበሩት አየር ኃይሉ በ1983 ላይ ደግሞ ከተባበሩት አረብ ኤሚሬቶች 9 ሃውከር ሃንተር እና 4 አይስላንደር አውሮፕላኖች አግኝቶ የነበረ ቢሆንም ከአምባገነኑ የዚያድ ባሬ መንግስት ውድቀት በኋላ ግን ምንም አይነት በራሪ የሌለውና ፍርስርሱ የወጣ አየር ኃይል ሆኗል። የባህር ኃይሏ ወደ 11 የሚጠጉ የቅኝት መርከቦች ባለቤት ከመሆኑ ውጪ በሌላው ዓለም እንደሚታየው ልዩ ልዩ አቅም ያላቸውን መርከቦች አላካተተም። በዚህም ከሌላው ዓለም ሀገራት ጋር አብሮ ለመሰለፍ ራሱ እጅግ ብዙ የቤት ስራ እንደሚጠብቃት ያሳያል። በፈረንጆቹ 2012 ላይ የተባበሩት አረብ ኤሚሬቶች ለሶማሌ ባህር ኃይል ማደራጀት 1 ሚሊዮን ዶላር እንደምትሰጥ ተገልጾም ነበር። የእግረኛ ጦሯም ቢሆን ከ3000 በላይ የጦር መኪኖችና የተለመዱ አይነት የነፍስ ወከፍ መሳሪያዎችን ከማካተቱ ውጪ እንደ ዘመናዊ ታንኮች መድፎችና ሮኬቶችን አለመታጠቁ ይነገራል። እንደ RPG-2 ግሬናድ ጸረ ታንክ መሳሪያዎችና የተለያዩ አይነት ማሽን ጋንስ ተብለው የሚጠሩትን መሳሪያዎች የታጠቀው የምድር ጦር ተወዳዳሪ ይሆን ዘንድ ብዙ ስራዎች ይጠበቁበታል። ሌላው የሀገራት ወታደራዊ ብቃት የሚታይበት መስፈርት ለጦር ሰራዊታቸው የሚመድቡት አመታዊ በጀት ነው። በዚህም መስፈርት ሶማሊያ ከ63 ሚሊዮን የአሜሪካ ዶላር በላይ እንደምትመድብ የተነገረ ሲሆን ለንጽጽር ያክል ኢትዮጵያ የምትመድበው እስከ 538 ሚሊዮን የአሜሪካን ዶላር መሆኑን ማንሳት ይቻላል። ይህም የሶማሊያን ቢያንስ በስምንት እጥፍ የሚበልጥ በጀት ሆኖ ይታያል። ጅቡቲ በስተምስራቅ የምታዋስነን ትንሿ ሀገር ጅቡቲ ከአንድ ሚሊዮን ጥቂት የዘለለ የህዝብ ብዛት እንዳላት የወርልዶ ሜትር መረጃ ያመላክታል። የሶማሌና የአፋር ብሔረሰቦች መኖሪያ ስትሆን በፕሬዝዳንት ኢስማኤል ኦማር ጊሌህ ትመራለች። ጅቡቲ በጥንቱ ጊዜ ሀረር ባንጸባረቀችባቸው የአዳልና ኢፋት ሱልጣኔቶች ዘመን አንድ የግዛት አካል እንደነበረች ታሪክ ያወሳል። በቀይ ባህር ወሳኝና ስልታዊ በሆነው ቦታ ላይ ስለምትገኘው ጅቡቲ ከትንሽነቷም አንጻር ስለ ወታደራዊ አቅሟ የሚያወሱ መረጃዎች በብዛት ባይሰራጩም
የሚገኙትን መረጃዎች አሰናስለን ለመዳሰስን ሞክራለን። ከ10000 በላይ ሰራዊት እንዳላት የሚገመተው ጅቡቲ የጦር መሳሪያ ክምችቷ በብዛት ባረጁ ፈረንሳይ ሰራሽና በሶቪየት ጊዜ በነበሩ መሳሪያዎች የተሞሉ ሲሆኑ አሁን ግን አዳዲስ መሳሪያዎች እየቀረቡላት እንደሚገኝ ይነገራል። በተለይ ከቻይናና ከኔዘርላንድ በጥቂቱ ጥቅም ላይ የዋሉ መሳሪያዎችን ማግኘቷን የሚያመላክቱ መረጃዎችም ወጥተዋል። ወታደሮቹ በስፋት የሚንቀሳቀሱትም እንደ አይን ብሌን በሚጠብቁት የባህር ዳርቻ መስመሮች ላይ ነው። ጅቡቲ በ2001 አካባቢ ከኤርትራ ጋር በራስ ዱሜራ ባህረ ገብ መሬት ሳቢያ ውዝግብና ግጭት ውስጥ ገብታ የነበረ ሲሆን ኳታር የአሸማጋይነትና የሰላም ማስከበሩን ስራ ከሰራች በኋላ በ2011 አካባቢ ውጥረቶች ረግበው ሀገሪቱ ወደ መደበኛ ግንኙነት እንደተመለሱ መዘገቡ ይታወሳል። የጅቡቲ ምድር ጦር የታጠቃቸው መሳሪያዎችን ስንመለከት የፈረንሳዩ ወታደራዊ መኪኖች አምራች የአማክት ምርት የሆኑ VLRA የጦር ጭነት መኪኖች 15 የሚሆኑ ፓንሃርድ VBL ቀላል ትጥቅ የተገጠመላቸውና 20 የሚሆኑ ፓንሃርድ AML መድፍ የተገጠመላቸው ተሽከርካሪዎች፣ አሜሪካ ሰራሽ ኩገር የውጊያ ተሽከርካሪዎች BDRM2 BTRAT የመሳሰሉ ጦር መሳሪያ የተገጠመላቸውን የውጊያ ተሽከርካሪዎች ታጥቀዋል። ከዚህ ውጪ በተሽከርካሪ ደረጃ ስናይ የሎጂስቲክስ ጭነት መኪኖችም በበቂ ቁጥር ሲኖራቸው ከ3 በላይ የሚሆኑ ቻይና ሰራሽ WMA-301 የተባሉ ታንክ ደምሳሽ D30 ሆይትዘር ተጎታች መድፍ እንዲሁም ፈረንሳይ ሰራሽ 20 ተጎታች ሞርታሮች ሁለት ቻይና ሰራሽ ታይፕ 65 የተባሉ ባንዴ 12 ትናንሽ ሮኬቶችን የሚጎርሱና የሚተኩሱ ላውንቸሮች ታጥቀዋል። እንደ ጸረ አውሮፕላን ስርዓት የሚጠቀሙት ደግሞ ቦፎርስ እና ዙ 23 የተባሉ መሳሪያዎችን ነው። ጅቡቲ ከ3000 በላይ ወታደሮቿን በሱዳንና ሶማሊያ ለሰላም ማስከበር የላከች ሲሆን ከሁለት ዓመታት በፊትም ከሱዳን ሙሉ በሙሉ ወጥተዋል። ይህችው ትንሽዬ ሀገር ለትልቋ ሀገር ኢትዮጵያ እስትንፋስ ሆና ቆይታለች ቢባል ማጋነን አይሆንም። የኢትዮጵያ አብዛኛው ገቢና ወጪ ንግድ ጅቡቲን ሳይረግጥ አያልፍም። ኢትዮጵያ የተሻለ አማራጭ እንዳጣች ያየችው ጅቡቲም ለወደብ ኪራይ የምትገፈግፈውን ገንዘብ እየጨመረች የወደብ ጌትነቷን ተጠቅማበታለች። ከኢትዮጵያ ጅቡቲ ፈጣን መንገድ በተጨማሪ የባቡር መስመሮችም ተገንብተው በተቻለ ስፋት ወደቡን ለመጠቀም ቢሞከርም የኢትዮጵያን ግዙፍ ፍላጎት በሚያሟላ ደረጃ ነው ማለት ግን ይከብዳል። ሌላው በዚህ ቀጠና ቅኝት ከጀመሩ ሳያነሱ ማለፍ የማይቻለው ጉዳይ የሀያላኑ የጦር ሰፈር ሽሚያ ነው። ጅቡቲ ከ10 በላይ ሀያላን ሀገራት የጦር መደብ የገነቡባት ሲሆን ለመሬቷም ኪራይ በሚል ረብጣ ረብጣ ገንዘብ በየዓመቱ ትረከባለች። ለመሆኑ ሀያላኑ ጦራቸውን ለማስፈር ይህን ከባቢ ለምን ተሻሙበት? እጅግ ቱማታ በበዛባት የአፍሪካ ቀንድና ቁርሾ በማያጣው የመካከለኛው ምስራቅ አጎራባች አጠገብ ብትገኝም እስካሁን አንጻራዊ መረጋጋት በማሳየቷና በዓለማችን እጅግ ከተጨናነቁ የመርከብ መንገዶች አንዱ በሆነው ወደ ስዊዝ ካናል የመርከብ መተላለፊያ ቦይ በሚወስደው የባብ ኤል ማንደብ ስትሬት ላይ የምትገኝ በመሆኗ ለሀያላኑ የጦር ሰፈራ ስልታዊ አማራጭ አድርጓታል። ከጅቡቲ በስተደቡብ ምስራቅ የምትገኘው ሶማሊያ የብጥብጥ መናኸሪያ ሆና ቆይታለች። ለዓመታት የባህር ላይ ዘራፊዎችና የአልሸባብ ታጣቂዎች በአካባቢው ላይ ከፍተኛ ስጋት ፈጥረው ቆይተዋል። ለዓመታት በግጭት ውስጥ የቆየችውና አሁንም በቋፍ ያለችው የመንም በባብ ኤል ማንደብ ስትሬት ላይ በሰሜን ምስራቅ ከ20 ማይል ያነሰ ርቀት ላይ ትገኛለች። ወደ መካከለኛው ምስራቅ ፈጥኖ ለመድረስም ቀላሉ መንገድ በዚህ ወሽመጥ ላይ ስለሚሆንና እነዚህና መሰል ቀውሶችም ፈጣን ዓለም አቀፍ ምላሾችን ስለሚሹ በከባቢው ላይ የጦር ሰፈር መመስረትን ምክንያታዊ ሆኖ አግኝተነዋል ይላሉ ሀያላኑ። ጅቡቲ በአፍሪካ ትልቁን የአሜሪካን ቋሚ ወታደራዊ ጦር ሰፈር የሆነው የካምፕ ሌሞኒየር መቀመጫ ናት። ካምፕ ሊሞኒየር ከ4000 በላይ ሰራዊት ያለበት የተቀናጀ የጋራ ግብረ ኃይል መኖሪያም ነው። ሳውዲ አረቢያ፣ ጃፓን፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ስፔን እና እንግሊዝ በጅቡቲ የጦር መደብ ያላቸው ሀገራት ናቸው። ከጥቂት ዓመታት በፊት ቻይናም በጅቡቲ ለመስፈር ስታቆበቁብ አሜሪካ በጉዳዩ ደስተኛ አልነበረችም። ያም ሆነ ይህ በርዕዮት ቢስማሙም ባይስማሙም ጅቡቲ ግን በመሬቷ ከሰፈሩት ሀያላን ዶላሯን ትቀበላለች። አሜሪካ ከ63 ሚሊዮን ዶላር በላይ ዓመታዊ ኪራይ ስትከፍላት ቻይና ደግሞ 100 ሚሊዮን ዶላር ትከፍላለች። ውድ ቤተሰቦቻችን ለዛሬ የያዝነው ጥንቅር ይህን ይመስል ነበር። ሰላም ለዓለማችን እየተመኘን ምልከታችንን እዚህ ላይ እንግታ። ሰላም በምድራችን ላይ ይስፈን። ሰላም።